ስላሰ5ምስተኛው አፍሪካ ህብረት የመሪዎች ጉባኤ ላይ ነው ዛሬ ኢትዮጵያ ትኩረታችን ሚያደርገው እንደምታስታውሱት እንግዲህ ብዙ ተመልካቾቻችን ባለፈው ሰኞ ጀምሮ የሚኒስትሮች ጉባኤን ጨምሮ የተለያዩ በይፋ የወጡና በዝግም የተለያዩ ጉባኤ ሲካሄዱ ነበሩ እኛም ከአቀራረብ ጀምሮ አንድ የኢትዮጵያን ባህል ልብስ እንደዚሁም ደግሞ የአፍሪካን የሚወክል እያደረግን ስናቀርብ ኢትዮጵያነትና አፍሪካነትን እያሰናሰልን ስናስታውቀው ይተናል ትናንት የመሪዎች ጉባኤ በስኬት ጠናቋል ጠቅላይ ሚኒስትሩ ምስጋና አቅርበዋል ይህን ሁነት ለመዘገብ ደግሞ በጣም የሚገርምሽ መቶ አርባ በላይ ሚዲያዎች ኢትዮጵያ ውስጥ ነበሩ የቆዩት እና በጣም ስኬታማ ጉባኤ እንደነበረ ነው ጠቅላይ ሚኒስትሩም በምስጋናው መግለጫቸው ላይ የገለጹት አሁንም ግን ከዚሁ ጉዳይ ጋር ተያይዞ ምዕራቡ ሚዲያ ስለ አፍሪካ ምን እያሉ ነው የሚለውን ነገር ማንሳት ወደድነው አዎ አለም አቀፍ ሚዲያዎች እንግዲህ ሆን ብለው የአፍሪካን የድርቅ የቸነፈር የቸነፈርና የኋላ ቀርነት ምልክት አድርጎ የመዘገብ ነገር ይታይባቸዋል ይህን ትርክት ደግሞ ለመቀየር የሚረዳ አፍሪካዊ ሚዲያ መቋቋም አለበት ተብሎ በዚሁ በ35 የአፍሪካ መሪዎች ጉባኤ ላይ ጥሪ ይቀርቧል አለም አቀፍ መገናኛ ብዙሀን አፍሪካን የሚስሉበት መንገድ በተሳለ ስትራቴጂክ በሚመስል በአሉታዊ መልኩ እንደሆነም በዘንድሮ አፍሪካ ህብረት የመሪዎች ጉባኤ ከተነሱ አበይት ጉዳዮች መካከል አንዱ እንደሆነ ተጠቅሷል አው የዚህን የአፍሪካን ገጽታ የማጠል ሸት አካሄድ በመለወጥ የአፍሪካን አጀንዳ የሚሰራጭበት ፓን አፍሪካ ድምጽ የሆነ ሚዲያ ለ ህብረቱ ጉባኤ ተሳታፊዎች ጥሪ ቀርቧል ልክ ሌሎቹ እንደሚያደርጉት ማለት ነው ቢቢሲ ሲኤንኤን አጀንዳ ቀርጸው አፍሪካ እንዴት ማዳከም አለብን ብለውም በፖለቲካውም በኢኮኖሚው መስክ እንዴት አድርገው እንደሚገቡ እየታየ ነው ትልቁ ፓወራቸው ና ትልቁ አቅማቸው ሚዲያ ነው ስለዚህ ይሄ የተከፈተባትን ነገር ኢትዮጵያ አፍሪካ መቋቋም ምችለው ደግሞ የራሷ ሚዲያ በራሷ ልሳን ባሉት ቋንቋዎቹን መሰራጨት የሚችል ሚዲያ ሲኖር ነው የሚል ውሳኔም በዚህ በ35ኛ አፍሪካ ህብረት ላይ ቀርቧል ከዚህ ጋር የተያዘ ጉዳይ ነው ምናነሳው አዎ አፍሪካ እንግዲህ ቀደም እንደጠቀስ ነው ብዙ የራሱ የሆኑ የተፈጥሮ ሀብቶች ያሏት አሀጉር ናት እንዲሁም በስፋቷ ከአለም ሁለተኛ የምትባል ሀጉር ሁና ያለች የወርቅ የዳይመንድ የተለያዩ ኮፐር የነዳጅ እንዲሁም የተፈጥሮ ሀብቶች ብዙ ያሏት ናት እና ይሄ ነገር ሲዘገብ አታይም በብዛት አፍሪካ ሲባል በተለያዩ በአለም አቀፍ መገናኛ ሚዲያዎች በዋናነት የሚቀርበው ጦርነት ድርቅ ረሃብ የመሳሰሉት የችግር ተምሳሌት አድርገው የማሳየት ነገር አለና ይሄ መቅረት አለበት ይሄን ለመቅረፍ ደግሞ አህጉራዊ አፍሪካዊ የሆነ ሚዲያ እንደሚያስፈልግ በዚህ በ35ኛው ጉባኤ ላይ አጽናት ተሰጥቶት ተመክሮበታል ና ወሳኝ ጉዳይ ነው ብለን እናስባለን ምራባያኖቹ በነገሮች ላይ ግጭት ፈጣሪዎች ራሳ ናቸው ናቸው ሴናሪውን ሰርተው አውዱ ፈጥረው ይሰጣሉ ከዛም መልሶ ደግሞ የራሳቸውን ወደ ግጭት አዘጋገብ መንገድ አላቸው ስለዚህ ይሄን መቋቋም የምንችለው ደግሞ የራሷን የሆነ ሚዲያ አፍሪካ አፍሪካዊ ልስፋን ያለው አፍሪካዊ ከለር ያለው ሚዲያ ሲቆረው ነው የሚለው ትልቅ ሀሳብ በተለይ በዚህ ከ35 አፍሪካ ጉባኤ ላይ በጣም በስፋት ተጨባጭ የሆነ ነገሮች የተነሱበት ነው ብለን እናስባለን ከዚህ ጉዳይ ጋር በተያዘ እንግዳ ጋብዘን ቆይታ እናደርጋለን እንግዳችን በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር የሆኑትን ሎሬት አማኔል አብዲሳን እዚህ ስቱዲዮ ድረስ ጋብዘናል በጣም ነው የምናመሰግነው እዚህ እንግዳችን ሆነ በጠዋት ስለተገኙልን በጣም እናመሰግናለን እንግዲህ ወደ መጀመሪያው ጥያቄ እንለፍና አፍሪካ በአለም አቀፍ ደረጃ የተሳለባት መንገድ ላይ አለም አቀፍ ሚዲያዎች ምን ያህል አስተዋጽኦ አላቸው ቅድም ያነሳ ነው ነበረ አጀንዳውን የሚሰጡ እነሱ ናቸው የምንጋጭበትን ነገር የግጭት አዘጋገባቸው መንገድም ደግሞ በጣም የተለየ ነው እና ከዚህ አንጻር አፍሪካ ና በአለም አቀፍ ሚዲያዎች ላይ ያለው ስዕል መን ይመስላል የሚለውን ጀምር አመሰግናለሁ ይህን ጥያቄ ለመመለስ እነዚህ ዓለም አቀፍ ሚዲያ የሚባሉት ሁሉም አይደሉም በእርግጥ የተወሰኑት ግን የየሀገሮቻቸውን መሰረታዊ አላማ ለማስፈጸም የሚሰሩ ስለሆኑ ከአመሰራረታቸውም ይህንን አጀንዳ ለማስፈጸም የሚሰሩ ስለሆነ የራሳቸውን የአገራዊ ጥቅማቸውን እንጂ ሌላውን ምንም ደንታ እንደሌላቸው የሚያሳይ አይነት አካሄድ ነው እየሄዱ ያሉትና ይሄ ቀደም ብሎም ለብዙ አመታት ከምስረታው ጀምሮ ለብዙ አመታት ሲያካሄዱት የነበረው እና ሲከተሉት የነበረው ፖሊሲያቸው እንደ ፖሊሲ ይዘው እየሄዱ ያሉ ስለሆነ እዚህ አፍሪካ ጋር ሲደርሱ አፍሪካ ድምጿን ለማሰማት በምትጥርበት በአሁኑ ሰዓት ርራይ ያደርጋሉ ብለን አንጠብቅም ከነሱ የምንጠብቀው ነገር የለም ምክንያቱም የሀገራቸውን ጥቅም የማስከበሩ ጉዳይ ግንባር ቀደም ስለሆነ ስለዚህ ለአፍሪካ ድምፅ ይሆናሉ ብለን አናስብ ግን አፍሪካ ድምፅ የላትም በአለም አቀፍ መድረክም በተደጋጋሚ እንደተነገረው ይሄ እንዴት አርጋ ነው ድምፅ ማግኘት የምትችለው የሚለው ሚዲያ እንደ አጋር ሆኖ ሊጫወት ይችላል እንጂ ግብ ሊሆን አይችልም ፈጽሞ ስለዚህ ይህን ለመቋቋም እነዚህ ሀያላን እና ምዕራባውያን የተወሰኑ የሚዲያ ተቋማት የትግል ሜዳ አድርገውታል የሚዲያ ተቋማቱን ትግላቸውን ለማስፈጸም ጥቅማቸውን ለማስከበር የሚፈልጉትን ነገር በሌሎች አቅም እና በሌሎች ላይ ለመጫን የሚያደርጉት ተጽዕኖ ነው ስለዚህ ይሄን ለመቋቋም የግድ ወደዛ መሄድ አስፈላጊ ይመስለኛል ምክንያቱም አሁን ፈጦ የመጣ እውነት ነው ይሄ በዚህ ምን ማድረግ አለብን የሚለው ነገር እንደ አጀንዳ በአህጉራዊ የአፍሪካ የመሪዎች ህብረትም ላይ እንደተነሳው እንደ አጀንዳ የቀረበው ትልቅና ዋነኛ አጀንዳ የራሷን ሚዲያ ሊኖራት ይገባል አህጉራዊ ሚዲያ ሊኖራት ይገባል የሚል ስለሆነ ነው ስለዚህ እኛ ብዙ አንጠብቅም ከምዕራባውያን የሚዲያ ተቋማት አሁንም ላይ ግን በቂ ሽፋን ሰጥተዋል ብለን አናስብ የ3ሳምስት የአፍሪካ መሪዎች ጉባኤ ራሱ እንግዲህ ከራሳቸው አሁንም እዛው ላይ መመለስ ነው የሚሻለው ይመስለኛል ከራሳቸው ጥቅም አኳያ አሁን የተባበሩት መንግስታት መልእክት ጸሐፊ ዋና ጸሐፊ መልእክት ሲያስተላልፉ መልእክቱ የሆነ በውስጡ ያዘለው ነገር አለ ቺ አጉር ትወጣለች ራሷን ትችላለች ነገ ራሷን ችላ ትቆማለች የሚል ነገር የለውም የለውም እንደዚ አይነት የወደፊት አቅጣጫን የሚያመላክት ነገር የለውም አሁንም መልሰው መልሰው ሊነግሩን የሚፈልጉት ምንድን ነው ችግር አለባት ሰላም ችግር አለባት መግባባት ችግር አለባት አንደር ዩትላይዝድ ናት ሌሎችም ሌሎችም ቀድሞ ይተረኩ የነበሩ ትርክቶችን ነው ደግሞ የሚሉት ከዛ ውጭ አይወጡም ያ ፍሬምዎርክ የተቀመጠ ፍሬምወርክ ነው ያን መለወጥ የሚቻለው እንግዲህ ጠንክሮ የራስ የጠንካራ የሚዲያ አጉሩ አቀፍ የሚዲያ ተቋምን መመስረት አማራጭ የሌለው ነው እና በዛ መሄድ የግዴታም ነው የሚሆነው አዎ እንግዲህ የሚዲያ ፋይዳ ቀላል የሚባል አይደለም ሚዲያ ልሳን ነው እንዲሁም ደግሞ ተጽኖ ፈጣሪም ነው በኢኮኖሚውም በማህበራዊ በሁሉም ነገር ያለንን እውነታም ለማስረዳት ትልቅ እንደ መሳሪያ የምንጠቀምበት ትልቅ መሳሪያችን ነው እንግዲህ በህብረቱም ላይ በዋናነት የተነሳው ሚዲያ መቋቋም እንደሚያስፈልግ ነው የሚኖረው አስተዋጽኦ ምን ያህል ይሆናል ብሎ ይገምታሉ አፍሪካዊ ሚዲያ መቋቋሙ እንግዲህ ሌሎቹን ማየት እንችላለን አሁን ለምሳሌ አልጀዚራ የተቋቋመበት አላማ ድምፅ ለሌላቸው ድምፅ ይሆናል የሚል ነው መነሻው ገና ከመጀመሪያው ሲቋቋም ግን እወክላለሁ ብሎ የተቋቋመበት አገሮች በዛው አካባቢ በዚህ በእርብኛ ተናጋሪና የእስልምና ተወካዮች እስልምና ሀገሮችን በሚመለከት አልጀዚራ ወክላሉ ብሎ ያላቸው አንድ ስድስት ሀገሮች አልጀዚራን ከልክለውታል ማለት በሀገራቸው እንዳይሰራጭ ስለ ጉዳያቸው እንዳይተላለፍ አድርገው ከልክለውታል እና እነዚህ እነ ባህሬን እነ አረብ ኤምሬት እነ እነ ሶሪያ የመን የመሳሰሉት አልጀዚራን አገልግሎት ከልክለዋል እና ይሄ ወክላለሁ ብሎ ራሱ ያቋቋመበት ግን ተቀባይነት ያላገኝበት ግን አስፈላጊም እንደሆነ ቻይናንም ብንመለከት ቻይና የራሷ በአለም አቀፍ ደረጃ የራሷ ጠንካራ የሚዲያ ተቋም የማቋቋም ና የመስራት ደረጃ ላይ ደርሳ እየሰራች እንደም ኤዥያን እና አካባቢውን ለሌሎችም በመልማት ላይ ላሉ አገሮች ጥቅም የሚሰጥ ሚዲያን አቋቁማለች የአውሮፓ ህብረትንም ብናይ አለው ግን የሚዲያ ተቋም አለው የራሱ የህብረቱ ግን ብዙ ጠንክሮ የወጣ አይደለም በሌሎቹ አለም አቀፍ የሚዲያ ተቋማት ተሸፍኖ ያለ ነው እና አስፈላጊነቱ ምንም ጥርጥር የለው አሁን ትልቁ የቤት ስራችን እንዴት ይቋቋማል ብዙ ብሔር ብሄረሰብ ያለበት ብዙ ቋንቋ የሚነገርበት የትኛውን ቋንቋ ነው አጉራዊ ቋንቋ ማድረግ የሚቻለው እንዴት ነው ጠንካራ መሰረት ሊኖረው የሚችለው መሰረት አግኝቶ እንዴት ሊወጣ ይችላል የሚለው የቤት ስራ ነው ምክንያቱም ገና በብዙ በብዙ ነገር ጠንክሮ ያልወጣ አጉር ስለሆነ በተለይ በኢኮኖሚው በኢኮኖሚ ካልተደገፈ ሚዲያ ጠንካራ መሰረት ላይ ለመቆም አይችልም የኢኮኖሚ መሰረት ያስፈልገዋል እና ይሄ እንዴት ሆኖ ወደዛ ደረጃ ላይ ይደርሳል የሚለው የቤት ስራ ነው ትልቅ የቤት ስራ ነው በተለይ ቋንቋ የትኛውን ቋንቋ መጠቀም አለብን የትኛው ነው የበለጠ የአፍሪካን ጉዳይ ለዓለም ህዝብ ሊያቀርብ ወይንም መሰረታዊ አጀንዳዎቿን የአፍሪካን አጀንዳ ግንባር ቀደም አድርጎ የሚጠቀምበት ወይንም የሚያስተዋውቅበት ብሎ ለማለት ጠንካራ መሰረት ያለው የሚዲያ ተቋም በኢኮኖሚ የተደገፈ ፖለቲካው የሚያግዘው አጀንዳውን የጋራ አጀንዳውን የሚያራምድ መሆን አለበት አሁን ለምሳሌ የቢቢሲን ስናይ አደረጃጀቱ የእንግሊዝ ሀገር የሚዲያ ተቋም ህዝባዊ ነው የሚባለው ይሄ ፐብሊክ ሚዲያ ነው የሚባለው ይሄ መንግስት ምን አይነት ፖሊሲ ያለው እንደ አንድ ህዝብ ተቋም ነው ብሎ ስለሚያስብ የሚዲያን ተቋም ክትትሉ ስራው እንዴት እንደሆነ አገልግሎቱ ምን ያህል እንደሆነ ክትትል ያደርጋል መንግስት በቀጥታም በተዘዋዋሪ መንገድ ይደጉማልም ልክ አሁን እንደሚያደርገው በጀት ይመድባል አገልግሎት አሰጣጡን ይከታተላል ዝም ብሎ አይለቅም እና የአሜሪካን የሚዲያ ተቋም ስናይ እዛ የግል ነው ግን መሰረታዊ የአሜሪካን ጥቅም የሚያስከብር ነው መሰረቱ በዛ ላይ የተመሰረተ ስለሆነ የአሜሪካና የአሜሪካ ጥቅም ነው የአሜሪካን ጥቅምና ኮምፕሮማይዝ አያደርጉም ለምሳሌ የቅርብ ጊዜ በ ዎቹ መጨረሻ ላይ ብናይ አሜሪካ ኢራቅን ስትወር በወቅቱ የውጭ ጉዳይ ሚኒስትር የነበሩት ምንድነ ያደረጉት ማናችሁ የምትሆኑ ቀጥታ ሄዳችሁ መዘገቡም አችሉም ከዚህም ኢንፎርሜሽን እንደፈለጋችሁ ማስተላለፍ አችሉም እና ፑል እናቋቋምላቸው እናቋቁምላቸዋለን ተብሎ በፖል ነው የተሰራው የሀገር ጥቅም ነው ተብሎ እና እነሱ የሆነ አለ እንግዲህ እንዲህ የሆነ ዝም ብሎ ልቅ የለም ስለዚህ የአገር ጥቅም የሚለው መሰረታዊ ነው ስለዚህ የአፍሪካን ጥቅም የማስከበር የአፍሪካን ማንነት የማስተዋወቅ የአፍሪካን አጀንዳ የማስፈጸም ስራ የሚሰራ ትልቅ ሀላፊነት ሊሸከም የሚችል ሚዲያ ያስፈልጋል ይሄ እኔ እንደ መሰረት አድርጎ የየ ሀገሮችን የአባል ሀገሮችን የብሔራዊ የሚዲያ ተቋማትን ማጠናከር ማጠናከር ያ ሲጠናከር በጋራ የተጠናከረ የአሁጉሪቱን ሚዲያ ለማቋቋም የሚያስችል አቅም መፍጠር ይቻላል ብዬ አስባለሁ ምናልባት ፕሮፌሰር ለምሳሌ ቅድም ካነሱት አይቀር ብዬ ነው ቻይና ሲጂቲያን አላት ቻይና ግሎባል ኔትወርክ የሚላለ ኤዥያን ብቻ ሳይሆን አፍሪካንም ጭምር ተቆጣጥራለች አፍሪካ ላይ ኮረስፖንዳንቶች አሏት ኢትዮጵያ ላይ እኛ የምናውቀው አለ እነ ጉሩም ጫላ የእነሱ ጉሩም ከዚህ በፊትም ምናልባት አለም አቀፍ ጋዜጠኛ ነው ይሄን ሀሳብ በጣም አንስቶት ነበረ አፍሪካ ራሷን የቻለ ሚዲያ የሆነ እንቅስቃሴ ማድረጉ ይታወቃል አንዱ ሱ ነው ቱርክ ብንሄድ አናዶል አላት ሩሲያ ቲያርቲ አላት የራሳቸው ሚዲያ አሁን ላሉበት ተሰሚነት ተፈሪነት በአለም ላይ ላላቸው ቦታና በኢኮኖሚ ጠንካራ ሆነው ምራባንን ሀያላንን የሚሉት ነገሮች ተቋቁመው እንደሄዱ የእነዚህ ሚዲያዎች ወሳኝነት አለ ብለን እናስባለን ይህን ሚዲያ ከማቋቋም አንጻር ከአባል ሀገራቱ እንዲጠበቃል አንደኛው ነው ሁለተኛው በቅርቡ በአፍሪካ ህብረት ውስጥ መቀማጫ እንዲኖራት እየጠየቀች ያለችው ሩሲያን በተመለከተ ና ቻይናና ሩሲያ ለአፍሪካ ቀና ነገር አላቸው ተብሎ ይታሰባል በተለያየ መልኩ ምዕራባን ጫና ሲያደርጉም የሚከላከሉት ባለው በመንግስታቱ ድርጅት ቦታ ላይ የሚከራከሩ ስለ አፍሪካ እነዚህ ሀገራት ናቸው ያደጉት ሀገራት እነሱ ውስጥ በምን መልኩ ሊረዱ እና ድጋፍ ላደረጉ ይችላሉ ተብሎ ይታሰባል ይሄ እንግዲህ ምድ ነው መሰረቱ መሰረቱ የጠንካራ ኢኮኖሚ በጠንካራ ኢኮኖሚ ካልተደገፈ ሚዲያ ብቻውን ሊቆም አይችልም ነጥለንም ማስቆም አንችልም ስለዚህ ይሄ የኢኮኖሚ መሰረቱ ወሳኝ ነው ወሳኝ ስለሆነ በዛ በኩል ያለው ስራ በተጠናከረ መንገድ መሰራት አለበት ብዬ አስባለሁ እነዚህ አሁን በአለም ላይ ያሉት የተለያዩ የሚዲያ ተቋማት የየ ጥቅም ማስከበርና የያገሮቹን አጀንዳ ማራመድ እስከሆነ ድረስ ለአፍሪካ እንደው መሰረታዊ የሆነ እገዛ ሊያደርጉ ይችላሉ ከልምድ አኳያ ካልሆነ አጀንዳውን ማስፈጸም አይችሉም። ስለዚህ አፍሪካ የራሷን አጀንዳ ለማስፈጸም የራሷ ጠንካራ ሚዲያ ሊኖራት ይገባል ዘግይተናል በጣም ዘግይተናል በብዙ መንገድ በብዙ ተጽዕኖ ለምሳሌ አንዲት ተመራማሪ ናቸው እዚሁ ህብረቱ ላይ የተናገሩት በአፍሪካ በአመት ለምግብ ወደ 45 ቢሊየን ዶላር ታወጣለች የሚል 45 ቢሊየን ዶላር ለአባል ሀገራት ብናከፋፍል እያንዳንዱ ሀገር ባለ እዳ ነው አንዳንድ ቢሊየን በላይ የሚደርስ እዳ ነው ለምግብ ብቻ እንግዲህ ለሌላው ለሌላው የሚወጣው ወጪን ሳይጨምር ስለዚህ ምን ያህል አሳሳቢ ደረጃ ላይ እንደሆነ ይሄንን ስናስብ ይህንን እዳ ስናስብ ይህንን አዙሪት ስናስብ ሚዲያን ለማቋቋም ወይም ጠንካራ ሚዲያ እንዲኖራት ለማድረግ ጊዜውም የለም ፋታውም የለም አቅሙም የለም ለምን ያለው ሁኔታ አዙሪቱ ተብትቦ ስለያዘው ከዛ ለመውጣት ነው? አሁን ይሄ ጥናት ቀላል እኔ በጣም አስደንግጦኛል 45 ቢሊየን ዶላር በአመት ለምግብ ማውጣት ማለት በምግብ ራስን አለመቻል ማለት እንዴት ስለ ሚዲያ ይታሰባል ይሄ በምግብ ራስ ለመቻል በብዙ ችግር ውስጥ ያለ ህዝብን ይዞ ስለዚህ እነዚህ መሰረታዊ ጉዳዮች አብሮ ሊታሰቡ ይገባል ጎን ለጎን አብሮ ሊታሰብ አብሮ ሊሰራበት የሚገባ ይመስለኛል በሌላ በኩል ደግሞ ይሄ ሰላምና መረጋጋት ደህንነቱ ሌሎችም ችግሮች አብሮ አፍጦ ያሉበት ሁኔታ ስለሆነ በተለይ በተለይ የእጃ ዙር ቅኝ አገዛዙ ተጽዕኖ በተለያየ መንገድ እየተገለጠ ቀና እንዳትል አጉሪቷ ቀና እንዳትል ችግሮቿ በራሷ እንዳትፈታ የሚያደርጉ ተጽዕኖች በተለያየ መንገድ እየተበራከቱ እየሄዱ ባሉበት ሁኔታ ሚዲያን በአጉር ደረጃ አስቦ ለመገንባት ትንሽ የሚፈታተን ይመስለኛል ስለዚህ ብዙ የቤት ስራ አለብን ብዙ ቻሌንጅ የሚያደርጉ ጉዳዮች አሉ ቢሆንም ግን በመሰረተ ሀሳብነት እንደተነሳው በተለይ በአጀንዳ እንደተነሳው ጠቅላይ ሚኒስትሩ እንደቀረበው ሀሳብ ይሄ በጣም ወሳኝ ነው ሁሉም በዚህ ሊሰራ ሊረባረብ የሚገባው ይመስለኛል እንደ የሚያፈነግጡ ሀገራት ሊኖራቸው ልም ለምሳሌ ሁሉም አፍሪካ ሀገር አንድ አይነት አቋም አለው ተብሎ አይታሰብም። አሁን በእኛ በተፈጠረው ከይዝ እንኳን በዚህ በኢትዮጵያ ጉዳይ ላይ ያልጠበቅ ናቸው ሀገራት ጠቅላይ ሚኒስትሩን በመስጋናቸው ወይም የገለጹ አሉ ከእኛ ጎን ከእውነታዊ ጋር የቆማችሁት እናመሰግናለን ብሏል አሁንም በተለያዩ ገንዘብና በተለያዩ ኢኮኖሚያዊ ዎች። ለመራቢያ ነው የሚገዙ ሚዲያዎች አሉ ይሄን ጠንካራ የአፍሪካ ሚዲያን አቋም እንዳይኖረው ሊገዳደር አይችልም ወይ እንዴት አይነት ኤዲቶሪያል ፖሊሲ ሊኖረው ይገባል ብሎ ያስባል እንደ ባለሙያ ይሄ ሁሉም ይተባበራል ሁሉም አንድ አይነት ቀና የሆነ አመለካከት ሊኖረው ይገባል ብሎ ማሰብ አስቸጋሪ ነው ምክንያቱም አይተናል ብዙ ውጣውረድ ውስጥ በምናልፍበት ጊዜ አይተናል ማን ከጎናችን እንደቆመ አይተናል አፍሪካንም ቢሆን አባል አገራትም ቢሆኑ በተለያየ ሁኔታ ውስጥ ያሉ ይመስለኛል እና ይሄ የመጀመሪያው መጠናከር ያለበት ጉዳይ ይሄ የህብረቱ ጉዳይ ይመስለኛል ህብረቱ በደንብ መጠናከር አለበት በተለይ ፓን አፍሪካኒዝም እንደገና አሁን ይሄንን በተለይ የእጃዝ እርቅኛ አገዛዝን ለመቃወም እሱን ለመቋቋም እንደገና ተጠናክሮ መቀጠል ያለበት ይመስለኛል በተለይ የምናስበውን ሚዲያ በአጉር አቀፍ ደረጃ ለማቋቋም ይሄ ትግል በተጠናከረ መንገድ መቀጠል ያለበት ይመስለኛል ምክንያቱም ቀደም ብሎ የአፍሪካ አንድነት ድርጅት ሲመሰረት የነበረው የትግል አጋርነት ያ ስሜት ያ ሞራል ተቀዛቅዞ አሁን በተለያየ ሁኔታ ላይ ያለው በተለያየ ደረጃ ላይ ነው ያለው ዛሬ ግን ያ ስሜት ያ ሞራል ተጠናክሮ የአህጉሪቱን ሚዲያ ተቋም ለመመስረትም ይሁን አፍሪካ ካለችበት ችግር የምትወጣበትን አማራጭ የመቀየስና አጀንዳውን የማስፈጸሙ ጉዳይ የጋራ እንዲሆን የማድረጉ ትግል ከፊታችን እንደ ቤት ስራ ይጠብቀናል ስለዚህ በጣም ወሳኝ ነው ትግሉ ተጠናክሮ መቀጠል ያለበት ይመስለኛል አህጉራዊ ሚዲያን ለማቋቋም ትልቅ ተግዳሮቶች እንዳሉ እንግዲህ በተለይም በኢኮኖሚው መንገድ ከፍተኛ ችግር እንዳለ ጠቅሰውልናል ይህንን ለማሳካት ስጢ አባል ሀገራት በዋናነት ምን መስራት ይጠበቅባቸዋል ብሎ ያስባሉ እንግዲህ የመጀመሪያው እኔ እንደምረዳው ምረዳው ከሆነ በአስፈላጊነቱ ላይ ድምጽ አፍሪካ ድምፅ የላትም ድምፅ እንዲኖራት ለማድረግ ጠንካራ የሚዲያ ተቋም ሊኖረን ይገባል ለምሳሌ በምስራቅ አፍሪካ አካባቢ ኪስዋይሊ ይነገራል የተወሰኑ አገራት ላይ እና በኬንያ የሚታተሙ ጋዜጦችም እንደዚሁ ስርጭት አላቸው በነዚህ በታንዛኒያ በኡጋንዳ በዛ አካባቢ ባሉት አገሮች አካባቢ ማለት ነው እና ይህን ማጠናከር አስፈላጊ ይመስለኛል ኦሪጂናል የሆነ የጋዜጣ ስርጭትን የሚዲያ ሽፋንን ማጠናከር አስፈላጊ ይመስለኛል አገሮች ብሔራዊ የሚዲያ ተቋሞችንም እንደዚሁ አጠናክሮ አጎልብቶ ትኩረት ሰጥቶ አጠናክሮ ማስኬድ አስፈላጊ ነው ከእያንዳንዱ አባል ሀገራት ከመሪዎቹ ጀምሮ እስከታች ድረስ ባለው መዋቅር ውስጥ ሚዲያን እንደ ሚዲያ ተቋም ለሀገሪቱ እንደሚያስፈልግ ልሳን እንደሆነ ድምፅ ለሌላቸው ድምፅ የሚሆን ተቋም መሆኑ ታምኖበት ሁሉም የየራሱን ድርሻ ሊያበረክት ይገባል ብዬ አስባለሁ ስለዚህ በዛ መልኩ የሁሉም ድርሻ ነው የሁሉም ሀላፊነት ነው የሁሉም ግዴታ ነው ብዬ ነው ማስበው ለማንም የሚተው አደለም ርብርብ መደረግ አለበት ቶሎ በተለይ በአጀንዳ ደረጃ እንደቀረበው አሁን በተባበሩት መንግስታትም የጸጥታው ጥበቃ ምክር ቤት እና በሌሎችም ወንበሮች የአባልነትን ድምፅ የማግኘቱ ጉዳይ የውክልና ጉዳይ አስፈላጊ ነው ይሄም ስራ በሚዲያ ካልታገዘ በዛ ማስተዋወቅ ካልቻል ዝም ብሎ ዝም ብሎ እንደ ሀሳብና አጀንዳ ብቻ ሆኖ ነው የሚቀረውና እነዚህን ሁሉ አጀንዳዎች ለማስፈጸም እነዚህን አላማዎች ከግብ ለማድረስ ጠንካራ ሚዲያ እንደሚያስፈልግ ሁሉም አባል ሀገራት መሪዎቹም ህዝቡም ማወቅ አለበት መዘጋጀት አለበት ብዙ ፈተና አለብን ብዙ ችግር አለብን ህዝቡ በብዙ ነገር የተያዘ ስለሆነ ይህንን ለመቋቋም አገሮች ብዙ ብዙ የቤት ስራ አለባቸው ብዙ ፈተና አለባቸው ቢሆንም ግን ይቋቋማል ጠንካራ ሚዲያ ይኖራል በአፍሪካ ደረጃ የሚል እምነት አለኝ መልካም በጣም ሰፋ ያሉ ሀሳቦችን ነው እያነሳ ነው ጥሩ ጥሩ ነጥቦችን አንስተናል ምናልባት በ35 የአፍሪካ ህብረት መሪዎች ጉባኤ ላይ እስካሁን ይነሱና ይተላለፉ ከነበሩት ውሳኔ የተሻለ ውሳኔ እንደው መሬት ላይ ወረደ የተጨበጠ ነገር ነው ተብሎ የሚታሰባል አፍሪካ የራሷ ልሳን የራሷ የሆነ ሚዲያ ሊኖራት ይገባል የሚለው ብለን እናስባለን በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር የሆኑትን ለውሬት አማኔል አብዲሳን በጠዋት እዚህ ስቱዲዮ ድረስ ተገኝተው ለሰጡ ንማይ ማብራሪያ እጅግ በጣም ነው የምናመሰግነው መልካም ቀን ይሆንለሁ መልካም ቀን